ሰላም ተማሪዎች እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ የ10ኛ ክፍል ማትማቲክስ ሌክቸር 1 ነው። ዩኒት 2 ፖሊኖሚያል ፋንክሽን ማለት ነው። በዚህ ሌክቸር ኢንትሮዳክሽን ኦፍ ፖሊኖሚያል ፋንክሽን የሚለውን እናያለን ማለት ነው። ያው አክቲቪቲዎች እና ኤክሰርሳይሶች በውስጥ ያሉትን ሁሉንም እንሰራለን ማለት ነው። ስለዚህ እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ቆዩ። ዩኒት አውትካም አለ። ዩኒት አውትካም ማለት ይሄንን ዩኒት ከጨርሳችሁ በኋላ ማወቅ ያለባችሁ ነገሮች ናቸው። እነሱን በራሳችሁ አንብቧቸው። ሜን ኮንተንቶች አሉ። ለእያንዳንዳቸው አንዳንድ ሌክቸር ማለት ነው የሰራ ነው። ለምሳሌ ኢንትሮዳክሽን ኦፍ ፖሊኖሚያል ፋንክሽን ለሚለው ሌክቸር 1 አለ። ኦፕሬሽን ኦን ፖሊኖሚያል ፋንክሽን ደግሞ ሌክቸር 2 እያለ ይቀጥላል ማለት ነው። ስለዚህ ተከታታይ ነው። ሌክቸር 1 ሌክቸር 2 የተባለ የተከፋፈለ ነው ማለት ነው። ኢንትሮዳክሽን ላይ ያው ኢን ዩኒት ኦፍ ዚስ ቴክስት ቡክ ዩ ሶ ዘ ፋንክሽን ኦፍ ዘ ፎርም y equals to ax plus b and ax square plus bx plus c የሚሉ ፋንክሽኖችን አይታችኋል። ዩኒት 1 ላይ ax plus b ሊኒያር ነው፣ ax square plus bx plus c ኳድራቲክ ነው if a is differ from 0 ከሆነ ማለት ነው። ሌላው this function are parts of large class of function called polynomial function እንላቸዋለን ነው የሚለው። polynomial function are functions that involves only one variable x አንድ ቫሪያብል ነው የሚይዘው either x either y either t either s አንድ ቫሪያብል መሆን አለባት። ሌላው consisting of the sum of several terms መደመር ሊሆን ይችላል፣ መቀነስ ሊሆን ይችላል፣ ተርሞች ሊኖር ይችላል። ባይኖሚያል ትራይኖሚያል እያልን የምንከፍላቸው ማለት ነው። ሞኖም ሊሆን ይችላል። ስለዚህ ተርሞች አሉ ማለት ነው። each term ደግሞ the product of two factor ነው፣ የቁጥርና የቫሪያብሉ ማለት ነው። the first being a real number coefficient and the second being x ተርሞች ሁለት ነገር አላቸው። ነምበር አላቸው ኢዘሰም ወይ ደግሞ ቫሪያብል አላቸው ማለት ነው። ነምበሩ 2 ብቻ ከሆነ ለምሳሌ x the power of 0 ነው ማለት ነው። any number the power of 0 is 1 ስለሆነ ማለት ነው። ሌላው ምንድነው በዚህ ዩኒት ውስጥ የምናያቸው አሉ። እነሱም ሜን ኮንተንት ላይ አይተናል። the leading coefficient እና degree of polynomial function ግራፍ ላይ ምን አይነት ኢፌክት አለው የሚለውንም የምናየው ይሆናል ማለት ነው በቀጣይ ሌክቸሮች። ስለዚህ 2.1 ላይ introduction of polynomial function አለ። You are familiar with function like constant function, linear function and quadratic function in unit 1. Unit 1 ላይ በእነዚህ ነገሮች ላይ ኦልሬዲ ፋሚሊያር ናቸው፣ አውቃችኋቸዋል ተብሎ ነው የሚታሰበው። ስለዚህ አንድ ዲግሪ ከፍ ይላል ማለት ነው። አሁን ደግሞ ስለ ፖሊኖሚያል ፋንክሽን ነው የምታዩት ማለት ነው። ከዛ በፊት ሪቫይዝም እንድታደርጉ አክቲቪቲ 2.1ን ማየት እንችላለን። ኤ ምንድን ነው የሚለው f of x equals to 2x plus 4 ከነዚህ ውስጥ አሁን ፋንክሽኑ ሊኒያር ፋንክሽን ነው፣ ኮንስታንት ነው፣ ኳድራቲክ ፋንክሽን ነው ኦር none of this ብላችሁ ነው ክላሲፋይ የምታደርጉ ማለት ነው። a f of x equals to 2x plus 4 ይላል። አሁን እዚህ ጋር x ዲግሪ 1 ነች፣ ሊዲንግ ኮኤፊሺየንቱ 2 ነው። ስለዚህ ይሄ ሊኒያር ፋንክሽን ይሆናል ማለት ነው። f of x equals to absolute value of x ምን ይሆናል? አሁን አብሶሉት ቫልዩ ማለት ከአብሶሉት ቫልዩ ኤኒ ነምበር ሲወጣ ምንድነው የሚሆነው? ፖዚቲቭ ነው የሚሆነው። ስለዚህ x ይሆናል if x greater than or equal to 0 and minus x if x less than 0. For example, the absolute value of 2 ብትባሉ 2 ነው። the absolute value of minus 2 ብትባሉ minus of minus 2 ታደርጉት ፕላስ ይሆናል ማለት ነው። ስለዚህ ይሄኛው ምንም ፋንክሽን አይደለም ማለት ነው። absolute value ፋንክሽን ነው የሚሆነው ይሄኛው። ሊኒየር ፋንክሽን ወይም እዚህ ውስጥ የተቀመጡት ውስጥ የለም ማለት ነው። ሌላው e ምንድነው? x the power of 4 plus 2x minus 5 ይላል። ይሄ ዲግሪው 4 ነው። ዲግሪ 4 ከሆነ ፖሊኖሚያል ፋንክሽን ነው። እሱን ከዚህ በኋላ የምናየው ይሆናል ማለት ነው። ሌላው g h of x equals to x minus 2 times x plus 2 ነው። ይሄን ስታባዙት x square minus 4 ይሆናል። ስለዚህ ዲግሪ 2 ስለሆነ ዲግሪ 2 ከሆነ ደግሞ ኳድራቲክ ኢኩዌሽን ነው። I f of x equals to radical 5 times x plus radical 2 ይላቸዋል። ስለዚህ the degree of x is 1, therefore it is linear function. As well as for g of x equals to 2 over 3 minus x, the degree of x is 1, so it is linear function. h of x equals to minus x square plus 5x plus 9, the degree of x is 2, so it is quadratic function. ስለዚህ አሁን ዲግሪ 2 ከሆነ ኳድራቲክ ነው፣ ዲግሪው 1 ከሆነ ሊኒያር ነው፣ ምንም ቫሪያብል ከሌለው ኮንስታንት ነው ማለት ነው። ዲግሪው 3 4 5 እያለ የሚሄድ ከሆነ ደግሞ ፖሊኖሚያል ፋንክሽን ወደሚል ይሄዳል ማለት ነው። ሌላው ለምሳሌ f of x equals to 6 plus 9 over 5x plus 4x square ይላል። ስለዚህ አሁን x square ነው የተባላችሁ ኳድራቲክ ይሆናል ማለት ነው። ሌላው 3 ራዲካል x plus ራዲካል 3 ነው የሚለው። ራዲካል x ማለት x the power of 1 over 2 ነው። ስለዚህ x the power of 1 over 2 ደግሞ it is not positive integer አይደለችም ማለት ነው። ስለዚህ 1 over 2 ራሽናል ነምበር ነች። ስለዚህ ምን አይሆንም ማለት ነው?
ነን ኦፍ ማለት ነው። ሊኒያርም አይደለም፣ ኳድራቲክም አይደለም፣ ኮንስታንት ፋንክሽንም አይደለም፣ ፖሊኖሚያል ፋንክሽንም አይሆንም ማለት ነው። A function f is constant function if it can be written in the form of f of x equals to b። በቃ በዚህ ፎርም ከተጻፈ ምን እንለዋለን? ኮንስታንት ፋንክሽን ማለት ነው። b is a real number። ሪል ነምበር ማለት ራሽናል ነምበር እና ኢራሽናል ነምበርን የሚይዝ ማለት ነው። the domain of f is the set of all real numbers and the range is the set containing only number b። ሬንጁ b ነው። ሴት ዶሜኑ ደግሞ ምንድነው? all real number። ዶሜን ማለት የኤክስ ቫልዩ ነው። ሬንጅ ማለት ደግሞ የዋይ ቫልዩ ማለት ነው። ኤፍ ኦፍ ኤክስ ማለት ዋይ ነው ኢኳልስ ቱ ቢ። ስለዚህ ዶሜን እና ሬንጅ። አሁን ሬንጁ ይታወቃል ቢ ነው። ዶሜኑ ደግሞ ኦል ሪል ነምበር ማለት ነው ኮንስታንት ፋንክሽን ስለሆነ። ኤ ፋንክሽን ኤፍ ኢዝ ሊኒየር ፋንክሽን ኢፍ ኢት ካን ቢ ሪትን አዝ ኢን ዘ ፎርም ኦፍ ኤፍ ኦፍ ኤክስ ኢኳልስ ቱ ኤክስ ፕላስ ቢ ዊች ኤ ዲፈር ፍሮም ዜሮ። ሊኒየር ፋንክሽን የምንለው ምንድነው? ኤክስ ፕላስ ቢ ፎርም የሚጻፍ ነው። ኤ ግን ምን መሆን አለባት? ከዜሮ መለየት አለባት። ቢ ኤኒ ሪል ነምበር መሆን ትችላለች። ኤ ግን ዜሮ መሆን አይችልም። ዜሮ ከሆነች ወደ ምን ይቀየራል? ወደ ኮንስታንት ፋንክሽን ይቀየራል ማለት ነው። ኤ ኤንድ ቢ ሪል ነምበር ናቸው ነው የሚለው። ዘ ዶሜን ኦፍ ኤፍ ኢዝ ዘ ሴት ኦፍ ኦል ሪል ነምበር ኤንድ ዘ ሬንጅ ኢዝ ኦልሶ ዘ ሴት ኦፍ ኦል ሪል ነምበር። ሊኒየር ፋንክሽን ላይ ሊኒየር ፋንክሽን ከተሰጣችሁ ሊኒየር ፋንክሽን ነው ከተባለ ዶሜኑ ሲምፕሊ ኦል ሪል ነምበር ነው፣ ሬንጁ ኦል ሪል ነምበር ይሆናል ማለት ነው። ሌላው ኤ ፋንክሽን ኤፍ ኢዝ ኳድራቲክ ፋንክሽን ኢፍ ኢት ካን ቢ ሪትን ኢን ዘ ፎርም ኦፍ ኤፍ ኦፍ ኤክስ ኢኳልስ ቱ ኤክስ ስኩዌር ፕላስ ቢኤክስ ፕላስ ሲ። ኤ አሁን እዚህ ጋር ዲፈር ፍሮም ዜሮ መሆን አለበት። ሌላው ቢ ሲ ዜሮ መሆን ይችላሉ። ኤ ግን ዜሮ መሆን አይችልም። ኤ ዜሮ ሆነ ማለት እና ቢ ዲፈር ፍሮም ዜሮ ከሆነ ሊኒየር ፋንክሽን ይሆናል። ኤ እና ቢ ዜሮ ከሆኑ ኮንስታንት ፋንክሽን ይሆናል ማለት ነው። ስለዚህ ኳድራቲክ ፋንክሽን ለመባል ኤ ምን መሆን አለበት? ዲፈር ፍሮም ዜሮ መሆን አለበት ማለት ነው። ሌላው ዲግሪው የኤክስ ዲግሪ 2 መሆን አለበት ማለት ነው። where a b and c are real numbers a b c ምንድናቸው? ሪል ነምበር but a should be differ from 0 ማለት ነው። the domain of f is the set of all real number። አሁን ኤክስ ጋር የፈለጋችሁትን ሪል ነምበር አፕላይ ብታደርጉ ወይም ሰብስቲቲዩት ብታደርጉ you can do that። የሆነ ፋንክሽን ተሰጧችሁ ለምሳሌ ኳድራቲክ ፋንክሽን የሚሆን ሰው ወይም ሌላ ፋንክሽን ተሰጧችሁ ዶሜኑ ስትፈልጉ ኦል ሪል ነምበር ማታስገቡበት አለ። ለምሳሌ ራዲካል ኤክስ ብትባሉ ራዲካል ኤክስ ኤክስ ቫልዩ ላይ ኔጌቲቭ ቁጥር ማስገባት አትችሉም። እንደዚህ ከሆነ የፋንክሽን አይሆንም ማለት ነው። ሌላው is not the set of all real number and it depends on the value of a b and c። ሬንጁ ግን አሁን ኤክስ ስኩዌር ፕላስ ቢኤክስ ፕላስ ሲ ላይ ምን ሊሆን ይችላል? ሪስትሪክት ሊደረግ ይችላል። ለምሳሌ ኤ ኤክስ ስኩዌር ፕላስ ቢኤክስ አሁን ለምሳሌ ሌሎች ዜሮ ናቸው ብለን አስበን ኤክስ ስኩዌር ቢሆን የዚህ ሬንጅ ምንድነው የሚሆነው? ግሬተር ዛን ኢኳል ቱ 0 ፖዚቲቭ ነው የሚሆነው ማለት ነው። ዋይ ኔጌቲቭ በፍጹም መምጣት አይችልም። እዚህ ጋር እዚህ ሊዲንግ ኮኤፊሺየንቷ ኔጌቲቭ ከሆነች ደግሞ በምንም ታምር ፖዚቲቭ ቁጥር አታገኙም። ስለዚህ ሬንጁ ዲፔንድ ኦን ዘ ቫልዩ ኦፍ ኤ ቢ ኤንድ ሲ ይሆናል ማለት ነው። ምን ላይ? ኳድራቲክ ፋንክሽን ላይ። ሊኒየር ፋንክሽን ላይ ኦል ሪል ነምበር ነው ዶሜንም ሬንጅም። ኮንስታንት ፋንክሽን ላይ ደግሞ ዶሜን ኦል ሪል ነምበር ነው፣ ሬንጅ ደግሞ ኮንስታንት ነው ማለት ነው። ስለዚህ ወደ ዋናው ጉዳይ ስንገባ አሁን በዚህ እንድታዩት የሚፈልገው ፖሊኖሚያል ፋንክሽን ነው። እነዚህ ሊኒየር ፋንክሽን፣ ኮንስታንት ፋንክሽን፣ ኳድራቲክ ፋንክሽን ዩኒት 1 ላይ ስላወቃችኋቸው ማለት ነው። ሌት ኤን ቢ ነን ኔጌቲቭ ኢንቲጀር። ነን ኔጌቲቭ ኢንቲጀር ማለት 0 1 2 3 ያለ ይቀጥላል ማለት ነው። ፖዚቲቭ አሁን እዚህ ጋር ፖዚቲቭ ኢንቲጀር ያላላችሁ ማን ስላለች ነው? 0 ስላለች ማለት ነው። ኤንድ ሌትስ ኤን ኤን ማይነስ 1 ኤን ማይነስ 2 ኤን ማይነስ 3 ያለ ይቀጥልና ኤ2 ኤ1 ኤኖት ቢ ሪል ነምበርስ ዊዝ ኤን ዲፈር ፍሮም 0። አሁን እዚህ ጋር ኤን ዲፈር ፍሮም 0 መሆን አለበት። ዘ ፋንክሽን ፒ ኦፍ ኤክስ ምንድነው? እንዴት ስንጽፈው ኤን ኤን ኤክስ ዘ ፓወር ኦፍ ኤን ፕላስ ኤን ማይነስ 1 ኤክስ ዘ ፓወር ኦፍ ኤን ማይነስ 1። ልክ እዚህ ጋር ኤን ማይነስ 1 ከሆነች የኤክስ ኮምፖነንትም ኤን ማይነስ 1 ይሆናል ማለት ነው። ለምሳሌ ተርሙን ልትጠየቁ ትችላላችሁ በዚህ መሰረት ማለት ነው። ስለዚህ የሚያዝ ግድ ነው። ሌላ አሁን ቀጥለን ጻፉ ትባሉ ኤን ማይነስ 2 ካላችሁ ኤክስ ዘ ፓወር ኦፍ ኤን ማይነስ 2 ትሉታላችሁ ማለት ነው። ስለዚህ ተርሙና እንትኖች እናያለን ሊዲንግ ተርም ምናምን እያለ ስለምናይ ማለት ነው። ሌላው ኤ2 ኤክስ ስኩዌር አሁን 2 ስትሆን ስኩዌር ይሆናል። ኤ1 ኤክስ ዘ ፓወር ኦፍ 1 ፓወር ላይ 1 ከሆነች ብዙ ጊዜ አትጻፍም። ኤኖት ኤክስ ዘ ፓወር ኦፍ 0 ማለት ነው። ኤክስ ዘ ፓወር ኦፍ 0 1 ስለሆነ ኤ ኖት ይሆናል ማለት ነው። ኢዝ ኮልድ ፖሊኖሚያል ፋንክሽን ኢን ዋን ቫሪያብል ኤክስ ኦፍ ዲግሪ ኤን። ዲግሪው ኤን ነው። ቫሪያብሏ ማናት? አሁን እዚህ ጋር ኤክስ ነች ማለት ነው። ተርሞቹ ኤን ማይነስ 1 ኤን ማይነስ 2 እያለ ኤ2 ኤ1 ኤንድ ኤ ኖት ይሆናል ማለት ነው።
ሌላው in the above definition እነዚህን በደንብ ማወቅ ይኖርባቸዋል። an -1 ያለ ይቀጥልና a2 a1 a0 are called ምን ይባላሉ? ኮፊሽንት ናቸው ማለት ነው of a polynomial function or simply the polynomial ይባላሉ ማለት ነው። the number an is called leading coefficient የመጀመሪያዋ highest degree ያላት ምን ትባላለች? leading coefficient of the polynomial function ማለት ነው። n x the power of n is leading term ማለት ምንድነው ብለናል በፊት? ነምበር አለ ቫሪያብል አለው ማለት ነው። ስለዚህ 2x ካል እንደ አንድ ተርም እናያታለን። ስለዚህ n x the power of n ስንል አንድ ተርም ነው ማለት ነው። ስለዚህ ይሄ ሊዲንግ ተርም ይባላል ማለት ነው። n ሊዲንግ ኮኤፊሺየንት ይባላል። n ደግሞ ዲግሪ the number n ወይም ደግሞ the exponent of the highest power of x is the degree of the polynomial n ምንድነው? degree of polynomial ነው። the number a0 is called the constant term of the polynomial ስለዚህ አሁን a0 ምንድነው? ኮንስታንት ተርም ነው ማለት ነው። ሌላው ዶሜን ነው። the domain of polynomial function is called all real number ስለዚህ አሁን የሆነ ፋንክሽን ተሰጧችሁ is it polynomial function or not ከተባላችሁ ሌላኛ ማውቂያ መንገዳችሁ ምንድነው? ዶሜኑን ቼክ ታደርጋላችሁ። all value of ወይም all number real number x ላይ ሰብስቲቲዩት ስታደርጉ ዲፋይን የሚሆን ከሆነ ፋንክሽናችሁ it will be polynomial function ማለት ነው። ስለዚህ እነዚህን ተርሞች በደንብ ማወቅ ይኖርባችኋል ማለት ነው። what is the degree of linear function ይላችኋል። linear function አሁን ሲጻፍ ምንድነው ብለናል? ax plus b ስለዚህ ax አሁን ax plus b ካልን በኋላ ሊዲንግ ኮኤፊሺየንቱ ኮንስታንቱና ዲግሪው ማወቅ እንችላለን። አሁን ሊዲንግ ኮኤፊሺየንቱ a ነው፣ ኮንስታንቱ b ነው፣ ዲግሪው ደግሞ n ይሆናል ማለት ነው። what is the degree of quadratic function ምንድነው ብለናል? ax square plus bx plus c ማለት ነው። ስለዚህ አሁን የተጠየቀው ዲግሪ ስለሆነ ዲግሪ ማለት ደግሞ ሃይስት ኤክስፖነንት ያለው ሃይስት ኤክስፖነንቱ ማለት ነው። ስለዚህ ዲግሪ 2 ይሆናል ማለት ነው። ስለዚህ እነዚህ በቃ ምንም እንትን የለውም። ሊኒያር ከተባላችሁ ዲግሪ 1 ነው፣ ኳድራቲክ ከተባላችሁ ዲግሪ 2 ማለት ነው። ኩቢክ ፋንክሽን ምናምን ይባልም አለ። እንደዛ ከሆነ ወደ 3 እያለ ይቀጥላል ማለት ነው። ሌላ ሶስተኛ what do you think for the degree of non-zero constant function አሁን non-zero constant function ለምሳሌ non-zero ለምሳሌ 2 0 አይደለችማ። ስለዚህ ፋንክሽን ነች። የዚች አሁን ዲግሪው ስንት ነው ብትባሉ ስንት ይሆናል? አሁን እዚህ ጋር በውስጥ ታዋቂ ምን አለ? x the power of 0 አለ ማለት ነው። ስለዚህ x the power of 0 ማለት 1 ነው። any number the power of 0 1 ስለሆነ ስለዚህ 2 ሲባዛ በ1 2። ስለዚህ ዲግሪው ስንት ይሆናል ማለት ነው? 0 ይሆናል ማለት ነው። ነን 0 ያላችሁ ለምንድን ነው? አሁን 0 ብትባሉ f of x equals to 0 ብትባሉ የዚህን ዲግሪ ማወቅ አይቻልም። ምክንያቱም 0 ታይምስ x the power of 100 ሊላችሁ ይችላል። ምክንያቱም 0 ነው የሚመጣው። ስለዚህ አሁን ይሄን ዲግሪው 100 ሊል ይችላል። ሌላኛ ደግሞ ዲግሪው 1000 ሊል ይችላል። 0 ከሆነ ማለት ነው ፋንክሽኑ 0 ከሆነ ዲግሪውን ዲፋይን ማድረግ አንችልም። 1 ሚሊዮን ሊሆን ይችላል፣ ቢሊዮን ሊሆን ይችላል ዲግሪው ማለት ነው። ምክንያቱም በ0 ከተባዛ መጨረሻ ላይ ምን ይሆናል? 0 ስለሚሆን ማለት ነው። ስለዚህ ነን 0 ኮንስታንት የተባለው ለዛ ነው ማለት ነው። ስለዚህ ነን 0 ከሆነ ዲግሪው 0 ይሆናል ማለት ነው። ሌላኛው the constant function f of x equals to 0 is called zero polynomial 0 ነው የኛው with no degree assigned to it። ምክንያቱም አሁን እንዳልኳችሁ f of x equals to 0 ከተባላችሁ ዲግሪውን ስፔሲፋይ ማድረግ አትችሉም። ለምሳሌ የሆነ ሰው x the power of 0 times x the power of 10 ሊል ይችላል። ይሄን ስታባዙት ምን ይሰጣችኋል? 0 ይሰጣችኋል። ስለዚህ ዲግሪው 10 ነው ሊል ይችላል። ሌላው ደግሞ 100 ነው ሊል ይችላል፣ 1000 ሊል ይችላል። ስለዚህ 0 polynomial function has no ዲግሪ የለውም ማለት ነው። ሌላው እዚች ጋር አሁን ቀደም ባየናችሁ መሰረት find the degree leading coefficient and constant term of the following polynomial function የነዚህን አሁን ዲግሪውን leading coefficient and constant term አይደንቲፋይ ታደርጋላችሁ ማለት ነው። ይሄን ነገር ከመስራታችሁ በፊት መጀመሪያ በኦርደር ማስቀመጥ አለባችሁ ኤክስፖነንቱን ማለት ነው። ወይም ደግሞ ትንሽ ኤክስፔሪየንስ ካደረጋችሁ በኋላ ቀጥታ ሃይ ኤክስፖነንት ያለው መፈለግ ነው። ሃይ ኤክስፖነንት ያለው ለምሳሌ 1 ላይ
3x cube minus 9x square plus 5x plus 3 over 2 ስለዚህ ሃይ ኤክስፖነንት ያለው እሺ ነው ማለት ነው 3x square ስለዚህ ዲግሪው 3 ነው ሊዲንግ ኮኤፊሺየንቱ 3 ነው ኮንስታንት ተርም ማለት ደግሞ ምንድነው ምንም ቫሪያብል የሌለው ማለት ነው ስለዚህ 3 over 2 ይሆናል ማለት ነው ሌላው ሁለተኛው ላይ h of x minus 5x the power of 4 plus 8x cubed plus 2x square minus 3x plus 7 ይላል ከዚህ ጋር አሁን ሃይ ኤክስፖነንት ያለው የትኛው ነው እዚህ ጋር 4 አለች እዚህ ጋር 3 አለች እዚህ ጋር 2 እዚህ ጋር 1 እዚህ ጋር ያው 0 ነው ያለው ስለዚህ -5x ስኩዌር ይሆናል ማለት ነው ይሄ ሊዲንግ ተርሙ ከሊዲንግ ተርሙ ላይ ዲግሪውንና ሊዲንግ ኮኤፊሺየንቱን እናገኛለን ማለት ነው ስለዚህ ዲግሪ 4 ነው ሊዲንግ ኮኤፊሺየንት -5 ይሆናል ኮንስታንት ተርም ማለት ምንም x የሌለበት ማይነስ እንትን +7 ማለት ነው ወይም 7 ሌላው g of x -2 3x ስኩዌር 2 over 5x square x square minus x the power of 4 plus 4 times x the power of 5 plus 5x ይላል እዚህ ጋር ስታዩት እዚህ ጋር -2 ነው ዲግሪ ቫሪያብሉ x the power of 0 ነው 3x square አለ 3x cubed ማለት ነው ዲግሪ እዚህ ጋር 3 ነች ኤክስፖነንቷ እዚህ ጋር 2 4 እዚህ ጋር 5 ስለዚህ እቺን ትመርጣላችሁ ማለት ነው ስለዚህ ዲግሪ 5 ሊዲንግ ኮኤፊሺየንት 4 ኮንስታንት ተርም ደግሞ x የሌለባት ቫልዩ -2 ማለት ነው ሌላው ደግሞ እዚህ ጋር ላይ ተሰጣችሁ እንደዚህ ከተሰጠ ምን ማድረግ አለባችሁ ብራኬቱን መጀመሪያ ሪሙቭ ማድረግ አለባችሁ አሁን ልክ ኤክስፒሪየንስድ ከሆናችሁ በኋላ it will be simple ግን መጀመሪያ ላይ just በስቴፕ መስራት አለባችሁ ከዛ ላይክ ተርሞች ካሉ መሰብሰብ ለምሳሌ እዚህ ጋር 2 into x the power of 4 ነው የሚለው ስለዚህ 2 ገብታ ስታበዛ ውስጥ distribution property ማለት ነው 2x the power of 4 ይሆናል ማለት ነው ፕላስ 2 times 1 over 2x square 2 በ2 ይጠፋና x square ይሆናል ማለት ነው x square ከዛ 2 times -2 -4 ፕላስ x plus x the power of 4 plus 1 ማለት ነው አሁን እንደዚህ አድርጋችሁ እስከ መጨረሻው ካልሰራችሁ ዝም ብላችሁ ኤክስፖነንቱን ብቻ አይታችሁ ዲሳይድ ማድረግ አትችሉም ማለት ነው ለምሳሌ እዚህ ጋር x the power of 4 ስላለ ዲግሪ 4 ሊዲንግ ተርም 1 ኮንስታንት ተርሟ ደግሞ 2 ማድረግ አትችሉም ስለዚህ ከመጨረሻው ሲምፕሊፋይ ፎር መጻፍ አለባችሁ ልክ የፖሊኖሚያል ፋንክሽን ፎርሙላ n x the power of n plus n minus 1 x the power of n minus 1 plus ያለ የሚቀጥልና ከዛ a ኖት እስከሚደርስ ድረስ በስቴፕ መጻፍ አለባችሁ ማለት ነው ከዛ በኋላ ላይክ ተርሞችን ሰብስባችሁ ነው ዲግሪው n ያክል ነው ሊዲንግ ኮኤፊሺየንቱ ኮንስታንቱ የምትሉ ማለት ነው ስለዚህ አሁን እዚህ ጋር 2x the power of 4 x the power of 4 አለ ላይክ ተርም ናቸው ላይክ ተርም ማለት ምን ማለት ነው ዘ ሰም ኤክስፖነንት ያላቸውና ዘ ሴም ቫሪያብል ማለት ነው ስለዚህ 2 the power of 2 x the power of 4 እና x the power of 4 መደመር እንችላለን ላይክ ተርም ስለሆኑ 2 ሲደመር 1 3 ካረግን በኋላ x the power of 4 እናደርጋለን ማለት ነው ከዛ በኋላ ማን ይቀድማል x ስኩዌር አለ x ስኩዌር ብቻውን ነው ፕላስ x ስኩዌር ዘን x አለ ፕላስ x ካደረጋችሁ በኋላ ደግሞ ኮንስታንቶች ይቀሯቸዋል -4 + 1 ያው እነዚህን ታቋቸዋላችሁ ኤሌመንታሪ ላይ ብዬ ነው -4 + 1 ስንት ይሆናል -3 ማለት ነው ከትልቁ ላይ ትንሹን ትቀንሱና የትልቁን ምልክት መስጠት ማለት ነው ስለዚህ አሁን መናገር ይችላል ማለት ነው ሊዲንግ ተርሙ ማን ነው ከተባላችሁ ይሄ ይሆናል 3x the power of 4 ዲግሪው 4 ነው ሊዲንግ ኮኤፊሺየንት 3 ነው ኮንስታንቱ -3 ይሆናል ማለት ነው ስለዚህ እነዚህ አይነት ጥያቄዎችን ጀስት ፕራክቲስ አድርጓቸው ፕራክቲስ ያደርጋችሁ መለማመድ ግን ከለመዳችሁ በኋላ በቃል መስራት ትችላላችሁ አሁን እኔ እዚህ ጋር x the power of 4 x the power of 4 አለ ስለዚህ ቺ ታውዛችሁ x the power of 4 x the power of 4 3x the power of 4 ይሆናል ማለት ነው ስለዚህ ጨረስኩ ማለት ነው ሊዲንግ ተርሙን አወቃችሁ ማለት ሁለት ነገር አወቃችሁ ዲግሪውን አወቃችሁ ሊዲንግ ኮኤፊሺየንቱን አወቃችሁ ማለት ነው ከዛ ኮንስታንት ማለት ደግሞ ቫሪያብል የሌለው መምረጥ ማለት ነው so it is simple by the way በጣም ቀላል ነው በቀጣይ የምናያቸው ደግሞ ይኖራሉ እነሱን ምን ያለ ኤክሰርሳይዝ 2.1 ምንድነው find the degree leading coefficient and constant term of the following polynomial function የሚከተቱ ፖሊኖሚያል ፋንክሽኖች ዲግሪያቸውን ሊዲንግ ኮኤፊሺየንት እና ኮንስታንት ፈልጉ ነው ያላችሁ ከዛ እዚህ ጋር a ጋር ስታዩት f of x 12x cube minus 9x square plus 3x plus 4 ይላል እዚህ ጋር x ኤክስፖነንቷ 3 ነች እዚህ ጋር 2 እዚህ ጋር 1 እዚህ ጋር 0 ስለዚህ በኦርደር ነው ያስቀመጣለን ሊዲንግ ተርሙ 12x cube ነው ስለዚህ ዲግሪው 3 ነው
ሊዲንግ ኮኤፊሽንቱ 12 ነው። ኮንስታንት ተርሙ 4 ይሆናል ማለት ነው። እዚህ ጋር ሁለተኛው ጥያቄ ላይ g of x minus 3x the power of 4 plus x square plus 3 into 2x square plus 4x the power of 4 plus 5x cubed plus 2 over 3 ይሄንን ለመስራት መጀመሪያ ምን ማድረግ አለባችሁ? ልክ ኤግዛምፕሉ ላይ እንደሰራ ነው ዲስትሪቢዩት ማድረግ አለባችሁ ማለት ነው። ይሄ ዲስትሪቢዩት ሲሆን 3 ሲባዛ በ2 6 x square ማለት ነው 6x square ዘን ምን ታደርጋላችሁ? ፕላስ 3 times 4 12 x the power of 4 ማለት ነው x the power of 4 then 3 times 5 x cubed 15 x cubed ይሆናል። then ኮንስታንቷ ትቀራለች። ኮንስታንቷ ደግሞ 3 times 2 over 3 በ3 ይጠፋል። በዚህ ታጣፉና 2 ይሆናል ማለት ነው። ስለዚህ አሁን ምንድነው የምታደርጉት? ኤክስፖነንቶችን ታያላችሁ። x the power of 4 አለ x the power of 4 አለ እዚህ ጋር x the power of 3 ስለዚህ አሁን x the power of 4 ያለውን ትደምራላችሁ ማለት ነው። ስለዚህ -3 x the power of 4 እና 12 x the power of 4 ነው። ስለዚህ ምን ይሆናል? ከትልቁ ላይ ትንሹን ትቀንሱና የትልቁን ሳይን ትሰጣላችሁ ስላልኳችሁ 12 ሲቀነስ 3 9 ይሆናል። ትልቁ ምንድነው? 12 ፖዚቲቭ ነው። ስለዚህ ፖዚቲቭ 9 ይሆናል x the power of 4 ማለት ነው። ከዛ በኋላ ሌሎች እንዳሉ መተው ትችላላችሁ። የተጠየቃችሁ ዲግሪ ነው። ስለዚህ አሁን ዲግሪውን ከዚህ ማወቅ ትችላላችሁ። 4 ነው። ሊዲንግ ኮኤፊሽንት 9 ነው። ኮንስታንት ተርሙ ደግሞ ማን ይሆናል ማለት ነው? 2 ይሆናል ማለት ነው። ለዚህ አድርጋችሁ በቀላሉ መስራት ይቻላል። ሌላው h of x 2x cube plus 3x square minus 5 over 3 plus x cube plus 2 ይላል። እዚህ ጋር ደግሞ ምንድነው የሰጣችሁ? እዚህ ጋር በፍራክሽን አንድ ላይ አድርጓቸዋል። እነዚህ ደግሞ ብቻውን ጽፏል። ስለዚህ አሁን ከዚህ ውስጥ ምን ማድረግ አለባችሁ? ወይ ኤልሲዲ መፈለግ ሊስት ኮመን ዲኖሚኔተር ወይም ደግሞ ይሄኛውን ሰፓሬትሊ መጻፍ ማለት ነው። ጀስት ግን እኔ ሪኮመንድ ማድረጋችሁ ሊስት ኮመን ዲኖሚኔተር ብትጠቀሙ ነው። ስለዚህ አሁን እቺ 3 የጋራ ትሆንና 3 ኦቨር 3 ይሆናል ማለት ነው። ይሄኛው 3 ኦቨር 3 ዘን ይሄኛው ደግሞ ስንት ይሆናል? 6 ኦቨር 3 ይሆናል ማለት ነው። ምክንያቱም 6 ሲካፈል ለ3 2 ነው። 3x cubed over 3x cubed ይሆናል ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ ላይክ ተርሞችን መሰብሰብ ወይም መደመር። አሁን ለምሳሌ 2x square 3x square አለ ምን ይሆናል? 2x cubed እና 5x cubed 3x cubed 5x cubed ይሆናል ማለት ነው። 5x cubed over 3 ማለት ነው። ሌሎች ጀስት ሎስት ዲግሪ ናቸው። ስለዚህ ዛት ማች ማተር አታድርጓቸው። ልክ የተጠየቃቸው ጥያቄ ዲግሪ ሊዲንግ ኮኤፊሽንት እና ኮንስታንት ተርም ብቻ ከተጠየቃቸው ማለት ነው። ሌላው ኮንስታንት ተርም አሁን እዚህ ጋር -5 ኦቨር 3 አለ፣ እዚህ ጋር 6 ኦቨር 3 አለ። ሁለቱን ስደምሩ ምን ይመጣል? 1 ኦቨር 3 ማለት ነው። ስለዚህ አሁን ይሄ እንዴት ነው ምንድነው? 6 ሲቀነስ 5 1 ነው። ስለዚህ ላርጀስት አብሶሉት ቫልዩ ያለውን የ6ን ሳይን ስትወስዱ ፕላስ ይሆናል ማለት ነው። ስለዚህ ዲግሪ 3 ነው። ሊዲንግ ኮኤፊሽንት 5 ኦቨር 3 ኮንስታንት ተርም 1 ኦቨር 3። ሌላው አሁን ሊዲንግ ኮኤፊሽንት በፍራክሽን እንደዚህ 3 ኦቨር 4 ተብሎ x the power of 6 ብትባሉ ሊዲንግ ኮኤፊሽንት የሚሆነው ይሄ ራሽናል ነምበሩ። ሊዲንግ ኮኤፊሽንት ማለት ኢን ሾርት ተርም ቁጥሩ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ሌላው እዚህ ጋር ኖት አለ። there are two ways to check whether or not a given function is not polynomial function or not። አሁን የሆነ ፋንክሽን ተሰጧችሁ polynomial function ነው ወይስ አይደለም የሚለውን ለማወቅ አንደኛ ዶሜኑን ቼክ ማድረግ ነው። its domain is not all real number። አሁን ሁሉም ዶሜኑ all real number ካልመጣ it is not function ማለት ነው። ሌላው it doesn't take the form or unable to transform it to the form። በዚህ ፎርም መጻፍ ማችሉ ከሆነ ምን አይሆንም ማለት ነው? ፖሊኖሚያል ፋንክሽን አይሆንም ማለት ነው። n x the power of n plus n minus 1 x the power of n minus 1 plus n minus 2 x the power of n minus 2 plus a2 x square plus a1 x plus a naught በዚህ ፎርም መጻፍ ካልቻላችሁ it is not polynomial function ማለት ነው። ሌላው n ነው differ from 0 መሆን አለበት። ስለዚህ አሁን የሆነ ፋንክሽን ተሰጧችሁ is it function or not ብትባሉ በቀላሉ አይደንቲፋይ ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ነኝ g of x 4x the power of -2 plus 3x the power of -1 -7 አኔ ፖሊኖሚያል ፋንክሽን አይሆንም። ምክንያቱም የx ኤክስፖነንቱ ምንድነው መሆን ያለበት ብለናል? ነን ኔጌቲቭ ማለት ደግሞ ማለት ነው
ከዜሮ ጀምሮ 0 1 2 እያለ የሚቀጥል ማለት ነው። ስለዚህ ኤክስፖነንቱ በምንም ታምር ምን መሆን አይችልም፣ ኔጌቲቭ መሆን አይችልም። በዚህኛው ፖስቱሌት መሰረት 3x the power of -1 ማለት ምን ማለት ነው? 3 over x ማለት ነው። the domain of any polynomial function is all real number ነው ያለው። እዚህ ጋር ግን 3 over x ፎርም ስንጽፍ x ቦታ ላይ 0 ማስገባት አንችልም። ስለዚህ 0 ማስገባት አልቻላችሁም ማለት ዶሜኑ all real number አይደለም ማለት ነው። all real number አልሆነ ማለት ደግሞ the function is not polynomial function ማለት ነው። ሌላው h of x to the power of x is not polynomial function because it cannot take the form of the general polynomial function. polynomial function ላይ ምን አይነት ፎርም አለው ብለናል? n x the power of n የx ፓወር ወይም ኤክስፖነንት ምንድነው መሆን ያለበት? ነን ኔጌቲቭ ኢንቲጀር ነው መሆን ያለበት። እዚህ ጋር ምንድነው ያለው? to the power of x። ይሄኛው ሌላ ጊዜ ትማሩታላችሁ ኤክስፖኔንሻል ፋንክሽን ነው የሚባለው። ኤክስፖኔንሻል ፋንክሽን ማለት ደግሞ a the power of x ተብሎ የሚጻፍ ማለት ነው። አሁን ግን እያየን ያለ ነው ምንድነው? x the power of ነው የምንለው። x the power of ነው እንጂ to the power of x የሚል ነገር አይኖርም ማለት ነው። ሌሎች ኤግዛምፕሎች አሉ። እነዚህን እናንተን በግላችሁ ማየት ትችላላችሁ። ለምሳሌ which of the following are polynomial function polynomial function የሆኑት የትኞች ናቸው? for those which are polynomial function find the degree, leading coefficient and constant term። አሁን ሊዲንግ ኮኤፊሺየንት ዲግሪ ኤንድ ኮንስታንት ተርም የምንፈልገው ምን ከሆነ ነው? መጀመሪያ ፋንክሽኑ ምን መሆን አለበት? ፖሊኖሚያል ፋንክሽን መሆን አለበት ማለት ነው። ፖሊኖሚያል ፋንክሽን ለመሆን ደግሞ ማሟላት ያለባቸው ቅድመ ሁኔታዎች አሉ። ሁለቱን አይተናል። ስለዚህ እነሱን ያሟላል አያሟላም ነው የምንለው ማለት ነው። መጀመሪያ እሱን ካሟላ ደግሞ የተጠየቅነውን ሌሎችን ጥያቄዎች እንፈልጋለን ማለት ነው። ለምሳሌ a f of x equals to 2x square minus 9x cube plus 2 over 5x ይላቸዋል። አሁን የመጀመሪያ ፖሊኖሚያል ፋንክሽን ወይስ አይደለም ወደሚለው እንሄዳለን። ይሄ ምንም እንትን የለውም ነው። ምክንያቱም ኤክስ አለ፣ የኤክስ ኤክስፖነንት ስታዩት እዚህ ጋር 2 ነው፣ እዚህ ጋር 3 ነው፣ እዚህ ጋር 1 ነው። ስለዚህ it is ፖሊኖሚያል ፋንክሽን። ዶሜኑም ሪል ነምበር ነው። እዚህ ጋር ማንኛውንም ኤክስ ብታስገቡ ምንም ችግር የለውም ማለት ነው። ስለዚህ እንደዛ ከሆነ ምንድነው የምታደርጉት? ቀጥሎ ዲግሪ፣ ሊዲንግ ኮኤፊሺየንት ኤንድ ኮንስታንት ተርም ትፈልጋላችሁ። ዲግሪ 3 ነው፣ ሊዲንግ ኮኤፊሺየንት -9 ነው ኤንድ ኮንስታንት ተርሙ 0 ነው ማለት ነው። እዚህ ጋር አልተሰጣችሁ ማለት 0 ነው ማለት ነው። የግድ 0 እዚህ ጋር መጻፍ የለበትም ነን እንዳትሉት። ኮንስታንት ተርሙ 0 ነው። ሌላው ቢጋ ጂ ኦፍ ኤክስ 2 ማይነስ ኤክስ ኢንቱ 2 ፕላስ ኤክስ ነው። ይሄን ስታባዙት ምን ይሆናል? ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ምንድነው? ከበፊት ካስተዋሳችሁ ኤ ስኩዌር ማይነስ ቢ ስኩዌር። ስለዚህ 2 ስኩዌር ስታደርጓት 4 ስኩዌር ማይነስ ኤክስ ስኩዌር ማለት ነው። ስለዚህ አሁን እዚህ ጋር ኤክስ ጋር ኤኒ ሪል ነምበር ማስገባት ትችላላችሁ። ስለዚህ it is ፖሊኖሚያል ፋንክሽን ነው ማለት ነው። ፖሊኖሚያል ፋንክሽን ከሆነ ደግሞ ዲግሪው ማወቅ እንችላለን። 2 ነው፣ ሊዲንግ ኮኤፊሺየንቱ -1 ነው፣ ኮንስታንት ተርሙ 4 ይሆናል ማለት ነው። እዚህ ጋር x ፓወር ኦፍ -4 ነው የሚለው። እቺ -4 ኔጌቲቭ ነች፣ ኔጌቲቭ መሆን አይችልም። ስለዚህ it is not ፖሊኖሚያል ፋንክሽን ማለት ነው። እዚህ ጋር ራሽናል ነምበር ነው። x ፓወር ኦፍ 1/3 x ፓወር ኦፍ 1/2 ኤም ፖሊኖሚያል ፋንክሽን አይሆንም። k ኦፍ y ራዲካል y ነው። አሁን y ቦታ ላይ ኤኒ ሪል ነምበር መተካት አትችሉም። ወይም ደግሞ በኤክስፖነንት ፎርም ስጽፉት ራዲካል y ማለት y the power of 1/2 ማለት ነው። ስለዚህ ኤም ፖሊኖሚያል ፋንክሽን አይሆንም ማለት ነው። ሌላ የመጨረሻው ራዲካል 2x cube plus 5x square minus ራዲካል 2/7 ነው የሚላችሁ። x አለ። ስለዚህ ኤክስፖነንቱ እዚህ ጋር 3 ነው፣ እዚህ ጋር 2 ነው፣ እዚህ ጋር ደግሞ 0 ማለት ነው። ስለዚህ አሁን ኤ ፖሊኖሚያል ፋንክሽን ነው ማለት እንደዛ ከሆነ ዲግሪ 3 ነው፣ ሊዲንግ ኮኤፊሺየንት ራዲካል 2 ነው ኤንድ ዘ ኮንስታንት ተርም ኢዝ ማይነስ ራዲካል 2/3 ማለት ነው። አሁን ኮንስታንት ተርም እዚህ ጋር ሲጠየቅ ራዲካል 2/3 ቀጥታ ብቻ መውሰድ አትችሉም። ምክንያቱም ፕላስ ነው ፎርሙላውን ካስተዋሳችሁ ኤን ኤክስ ዘ ፓወር ኦፍ ኤን ፕላስ ኤን -1 ኤክስ ዘ ፓወር ኦፍ ኤን -1 ነው። ስለዚህ ፕላስ ኢንቱ ማይነስ ራዲካል 2/7 ስታደርጉት ኮንስታንት ተርሙ ዘ ኔጌቲቭ ቫልዩ ይሆናል ማለት ነው። ቀጥታ ፖዚቲቭ ብቻ መውሰድ የለባችሁም። እሺ ሌላው ኤክሰርሳይዝ አለ።
ኤክሰርሳይሱ ላይ ምንም የተለየ ነገር የለውም። ጀስት በፊት እንዳየነው which of the following are polynomial function polynomial function የትኛው ነው? polynomial function ከሆነ ደግሞ find the degree leading coefficient and constant term ነው የሚላችሁ። የተወሰኑትን ፈጠን ብለን ለመስራት እንሞክራለን። ኤ ላይ ኤክስ እንታያላችሁ። የኤክስ ኮምፖነንት 5 3 1 ነው። ስለዚህ ፖሊኖሚያል ፋንክሽን ነው። ዲግሪ 5 ኮንስታንት ተርም 3 ማለት ነው። ሲ ላይ ማይነስ 3 ይላል። እዚህ ጋር ማይነስ 3 ኤክስ ኤክስፖነንት ላይ መሆን አይችልም፣ ኔጌቲቭ መሆን አይችልም ብለናል። እዚህ ጋር ስታዩት ኖርማል ነው። ኤክስ 1 ነች 4 2 ኔጌቲቭ ነው። ስለዚህ እንደዛ ከሆነ ፖሊኖሚያል ፋንክሽን ነው። እንደዛ ከሆነ ደግሞ ዲግሪውን ፈልጉ ይላል። ዲግሪ ሃይስት ኤክስፖነንቱ ነው 4 ነው። ሊዲንግ ኮኤፊሺየንቱ 3/4 ነው። ኤንድ ዘ ኮንስታንት ተርም ኢዝ 4። ኤች ኦፍ ቲ አለ ራዲካል 2 ታይምስ ቲ ፕላስ ራዲካል 3። አሁን እቺ ቲ ከራዲካል ውጭ ነው ያለችው። ከራዲካል ውጭ ከሆነች ፖሊኖሚያል ፋንክሽን ይሆናል ማለት ነው። that means the degree is 1 and the leading coefficient is radical 2. f of x ላይ እዚህኛው f ጋር f of x 1/x² plus 1/x plus 1 እዚህ ጋር ደግሞ ፖሊኖሚያል ፋንክሽን አይሆንም፣ ምክንያቱም 0 መተካት አትችሉም። አሁን 0 ብትተኩ 1/0 ነው። 1/0 is undefined። ምን ብለናል? ፖሊኖሚያል ፋንክሽን ላይ the domain is all real number ብለናል። ስለዚህ አይሆንም፣ hም አይሆንም። ሌላኛው e አለ ራዲካል 6y² ፕላስ ራዲካል 2y ፕላስ 5። አሁን y ስኩዌር ከራዲካል ውጭ ነች፣ yም እዚህ ጋር ከራዲካል ውጭ ስለሆነች it is polynomial function degree with 2 leading coefficient radical 6 and constant term is +5. the other one is 2x the power of 5 minus 5x² plus 2 minus x² plus 4x³ plus x the power of 5/3። ይሄ አሁን ፖሊኖሚያል ፋንክሽን ነው። ምንም ችግር የለበትም። ኤክስፖነንቱ ላይ ዶሜኑ ላይም ችግር የለበትም። ስለዚህ አሁን ምን ታደርጋላችሁ? ይሄኛውን ሲምፕሊፋይ ማድረግ። ሲምፕሊፋይ ስታደርጉ በሁለት ሜተድ እንዳልኳችሁ፣ አንደኛው ኤልሲዲ መፈለግ ሊስት ኮመን ዲኖሚኔተር። ስለዚህ ይሄን 6 ታደርጋላችሁ፣ እቺን 6 ታደርጋላችሁ፣ እቺን በ3 ታበዙት 15፣ ይሄኛው 6 ዘን ኤን የጋራ ታደርጉታላችሁ። ከዛ እቺን ኔጌቲቭ ግን እነዚህ ሁሎችንም ታበዛለች። ኔጌቲቭ ይሄ ኔጌቲቭ ይሆናል፣ ኤ ፖዚቲቭ ይሆናል፣ ዚስ ኔጌቲቭ ይሆናል፣ ኤ ኔጌቲቭ ይሆናል ማለት ነው። ማይነስ ብሎ እንደዚህ ከጻፈ ይቺ ማይነስ የጋራ ነች ማለት ነው። ስለዚህ እንደዚህ ከሆነ አሁን ሲምፕሊ ላይክ ተርሞችን መደመር ወይም መቀነስ ትችላላችሁ ማለት ነው። ስለዚህ 6x the power of 5 minus x the power of 5 5x the power of 5 ይሆናል። ስለዚህ ሃይስት ኤክስፖነንት ያለው ይሄ ነው። ሊዲንግ ኮኤፊሺየንት 5 ዲግሪ 5 ይሆናል 5/3 ይሆናል ማለት ነው። ኮንስታንት ተርም ማለት ደግሞ ኮንስታንት ተርም አሁን ከዚህ ምን አለ 6 minus 2 አለ 4፣ ስለዚህ 4/3 ይሆናል ማለት ነው። ይሄን እንደዚህ አድርጋችሁ አይደንቲፋይ ማድረግ ትችላላችሁ። ሌላው አይ አለ። አይ ብዙ ጊዜ ትንሽ ታከራክራለች። አንዳንዶች ናት ይላሉ፣ አንዳንዶች ደግሞ አይደለም ይላሉ። ይሄ ምንድነው? ከራዲካል ስታወጡት ስኩዌር ነው። ስለዚህ ዘ ፓወር ስታደርጉት ምንድነው የሚሆነው? x² + 5 ይሆናል ማለት ነው። ስለዚህ ይሄ ደግሞ ፖሊኖሚያል ፋንክሽን ነው፣ ኳድራቲክ ፋንክሽን ነው ማለት ነው። ዶሜኑ እዚህ ጋር ኦል ሪል ነምበር መተካት ትችላላችሁ፣ ምክንያቱም ፖዚቲቭ ነው የሚመጣው። ራዲካል ቢሆን ፖዚቲቭ ነው የሚመጣው፣ መጨረሻ ላይ ስኩዌሯም ስላለች ማለት ነው። ስለዚህ ይሄኛው ፖሊኖሚያል ፋንክሽን ነው። ዲግሪ 1 ይሆናል፣ ዲግሪ 2 ሊዲንግ ኮኤፊሺየንት ደግሞ 1 ማለት ነው። ጄ ላይ ስታዩት ዘ አብሶሉት ቫልዩ ኦፍ 2x² + 7። አሁን ይሄ ምንድነው? አንድ ነው፣ ኮንዲሽናል አይደለም። ምክንያቱም 2x² ነው ያላችሁ። x² ከሆነች ኦልዌይስ ምንድነው? እዚህ ፖዚቲቭ ነው። ስለዚህ ዲግሪ 2 ነው፣ ሊዲንግ ኮኤፊሺየንት 2 ኤንድ ኮንስታንት ተርም 7 ማለት ነው። ነገር ግን አሁን እንደዚህ ቢላችሁ ነው ዘ አብሶሉት ቫልዩ ኦፍ x² ቢባል ዘ ራዲካል ኦፍ x² ቢባል ምንድነው? ይሄ ከራዲካል ሲወጣ አብሶሉት ቫልዩ ኦፍ x ነው የሚሆነው ማለት ነው። ይሄ ከሆነ ደግሞ ሻርፕ ነገር ነው። ግራፍ ኦፍ ፖሊኖሚያል ፋንክሽን ላይ እናያለን ምን አይነት መሆን አለበት። ሻርፕ መሆን አይችልም። ስለዚህ እዚህ እንደዚህ ስለሆነ ይሄ ፖሊኖሚያል ፋንክሽን አይሆንም ማለት ነው። እነዚህ ግን ይሆናሉ፣ ምክንያቱም አንድ እንትን አሁን የዚህን ግራፍ ብትስሉ የምታገኙት ፓራቦላ ነው። የዚህ አሁን ፓራቦላ ነው፣ የዚህም ፓራቦላ ነው። ኮንቲኒየስ ነው የሚሆነው ማለት ነው። ይሄ ሻርፕ ኮርነር አይኖረውም፣ ዲስኮንቲኒዩቲም አይኖረውም ማለት ነው። እንደዛ ከሌለው ደግሞ ኢት ኢዝ ፋንክሽን። ስለዚህ ግራፍ ኦፍ ፋንክሽን ላይ እናያለን። ግራፍ ኦፍ ፋንክሽን ይነግራችኋል የተሰጣችሁ ፋንክሽን ፖሊኖሚያል ፋንክሽን ነው ወይስ አይደለም የሚለውን እዛ ጋም ጀስት ዩ ካን አይደንቲፋይ ማለት ነው። ሌላው ዲፊኒሽን አለ። ይሄ ሪፒቲሽን ነው። የፖሊኖሚያል ፋንክሽን ኤክስፕሬሽን ኢዝ አን ኤክስፕሬሽን ኦፍ ዘ ፎርም፣ በዚህ ፎርም መገለጽ አለበት ነው።
ዌር ኤን ኢዝ ምንድናት ብለናል? ነን ኔጌቲቭ ኢንቲጀር ነች። ኤን ዲፈር ፍሮም ዜሮ። ኤን እነዚህ ተርሞቹ ከዜሮ መለየት አለበት ማለት ነው። ልክ እንደ ሊኒየር ፋንክሽን ካልነው አሁን ኤ ዲፈር ፍሮም ዜሮ እንዳልነው ኤክስ ፕላስ ቢ ኤ ዲፈር ፍሮም ዜሮ፣ ኳድራቲካል ኤክስ ስኩዌር ፕላስ ቢ ኤክስ ፕላስ ሲ ኤ ዲፈር ፍሮም ዜሮ እንዳልነው ማለት ነው። ኢች ኢንዲቪጁዋል ኤክስፕሬሽን ኤ ኬ ኤክስ ዘ ፓወር ኦፍ ኬ ሜኪንግ አፕ ዘ ፖሊኖሚያል ኢዝ ኮልድ ተርም። እነዚህ ምን ይባላሉ? ቅድም እንዳልኳችሁ ተርም ይባላሉ ማለት ነው። ስለዚህ አሁን ደግሞ ምን አይነት ጥያቄ ይጠይቃቸዋል ማለት ነው? ተርሞችን ይጠይቃቸዋል ማለት ነው። ለምሳሌ አሁን እዚህ ጋር ኮንሲደር ዘ ኤክስፕሬሽን ይሄን ይሰጣቸዋል። መጀመሪያ ፖሊኖሚያል ፋንክሽን ወይስ አይደለም የሚለውን አይደንቲፋይ ታደርጋላችሁ። 3 4 3 እንትን 4 2 ስለዚህ ነው። ኢዝ ኢት ፖሊኖሚያል ኤክስፕሬሽን? የስ ነው። ፋይንድ ዘ ዲግሪ ሊዲንግ ኮፊሽንት ኤንድ ዘ ኮንስታንት ተርም። ዲግሪውን ሊዲንግ ኮፊሽንት እና ኮንስታንት ተርሙን አይደንቲፋይ አድርጎ ነው። ዘን ዋት ኢዝ ዘ ኮፊሽንት ኦፍ ኤክስ ኪዩድ። ስለዚህ አሁን እያንዳንዱ ይጠይቃቸዋል ማለት ነው። የኤክስ ኪዩድን፣ የኤክስ ፓወር ፎርን፣ የኤክስ ስኩዌርን እያደረገ መጠየቅ ይችላል ማለት ነው። ስለዚህ አሁን ይሄኛውን በእንትን እንዴት እንጽፈዋለን? መጀመሪያ ይሄንን አሁን በእንትን መጻፍ ትችላላችሁ። ፖሊኖሚያል ፋንክሽን ነው ብለናል። ፖሊኖሚያል ፋንክሽን ከሆነ በፖሊኖሚያል ኤክስፕሬሽን መግለጽ እንችላለን ማለት ነው። እንዴት ነው የሚገልጸው? ቅድም ያልኳችሁ ሁለት ሜቶዶች አይዘር ኤልሲዲ፣ እኔ ሪኮመንድ ማድረጋችሁ እንዳልኳችሁ ኤልሲዲ ብትጠቀሙ ነው። ይሄን አሁን 8 ኦቨር 4 ማይነስ 3x ኪዩድ ኦቨር 4 ፕላስ 4x ዘ ፓወር ኦፍ 4 ኦቨር 4 ማይነስ ብላችሁ ማይነስ 3x ፓወር ኦፍ 4 ፕላስ 5x ስኩዌር አድርጋችሁ መጻፍ ዩ ካን ዱ ዛት። አንደኛው ሜትድ ማለት ነው። ሁለተኛው ሜትድ ደግሞ አራትን የጋራ ታደርጋላችሁ ማይነስ 12 ይሆናል 5 ይሆናል። ከዛ በኋላ እየብቻችሁ ሰፓሬት አድርጋችሁ ትጽፋችኋላችሁ ማለት ነው። ስለዚህ አሁን እዚህ ጋር ምንድን ያደረገው አይደንቲፋይ እየብቻችሁ አወጣላችሁ 8 ኦቨር 4 ማይነስ 3x ኪዩብ ኦቨር 4 ፕላስ 4x ዘ ፓወር ኦፍ 4 ኦቨር 4 አድርጎ ከዛ ይሄን ይጽፋል ማለት ነው። የብቻ ይሄ የጋራችሁ ስለሆነ የብቻ መጻፍ ትችላላችሁ ማለት ነው። ስለዚህ መቃለል ይችላል። 8 ለ4 2 ነው። ከዛ ማይነስ 3 ኦቨር 4 አይቃለልም። 4x ዘ ፓወር ኦፍ 4 ኦቨር 4 4 በ4 ይጠፋና ምን ይሆናል? x ዘ ፓወር ኦፍ 4 ይቀራችኋል። ማይነስ 3x ዘ ፓወር ኦፍ 4 ፕላስ 5x ኪዩብ። ስለዚህ አሁን ደግሞ ምን ታደርጋላችሁ? ላይክ ተርሞች ተሰብስባላችሁ ማለት ነው። አሁን ይሄ በዚህ ይጣፋል። ስለዚህ ምን ይሆናል? 1 ማይነስ 3 ማይነስ 2 ማለት ነው። ስለዚህ ማይነስ 2 x ዘ ፓወር ኦፍ 4 ሃይስት ኤክስፖነንት ካለው ትጀምራላችሁ ማለት ነው። ስትጽፉ ማይነስ 3 ኦቨር 4 x ኪዩብ ፕላስ 5x ስኩዌር ፕላስ 2። ስለዚህ አሁን በኦርደር ጻፋችሁት ማለት ነው። ይሄን ከጻፋችሁ በኋላ አሁን ዲግሪ ፎር ነው ሊዲንግ ኮኤፊሺየንት ማይነስ 2 ነው፣ ኮንስታንት ተርም 2 ነው። ከዛ አዲሽናል ጥያቄ ከዚህ በኋላ ምን ተብላችሁ ትጠየቁ ትችላላችሁ? what is the coefficient of xq። አሁን የxq ኮኤፊሺየንት ማን ነው የተባላችሁ? ማይነስ 3 ኦቨር 4። እቺኛውን አሁን በጣም ፕራክቲስ ማድረግ አለባችሁ። ይሄ ፕላስ ነው፣ ኖርማል ፎርሙላው ስንጽፈው ፕላስ ነው። ስለዚህ ማይነስ ከሆነ አብራችሁ ነው የምትወስዱት። ቀጥታውን ከዚህ ጋር the coefficient of xq ስትባሉ 3 ኦቨር 4 ብትብሉ it is false። 3 ኦቨር 4 አይደለም፣ ማይነስ 3 ኦቨር 4። what is the coefficient of x square ብትባሉ 5። እንደዚህ አድርጋችሁ you can answer any such types of question ማለት ነው። ሌላው ፖሊኖሚያል ፋንክሽን p of x is said to be a polynomial function over integer። ያቺኛው ደግሞ ምንድነው? ፖሊኖሚያል ፋንክሽን ኦቨር ኢንቲጀር፣ ፖሊኖሚያል ፋንክሽን ኦቨር ራሽናል ነምበር፣ ፖሊኖሚያል ፋንክሽን ኦቨር ሪል ነምበር ምንለዋል። ከፈለጋችሁ እናንተ ደግሞ ፖሊኖሚያል ፋንክሽን ኦቨር ሆል ነምበር፣ ፖሊኖሚያል ፋንክሽን ኦቨር ናቹራል ነምበር ያደርጋችሁ መቀጠል ትችላላችሁ። ይሄ ምንድነው? ዲፔንድ የሚደረገው በኮኤፊሺየንት ኦፍ ፒ ኦፍ ኤክስ ነው። የፒ ኦፍ ኤክስ ፖሊኖሚያል ፋንክሽናችን አለ። የሱ ፋንክሽን ኦል ኮኤፊሺየንት አር ኢንቲጀር ከሆኑ ምንለዋለን? ኤ ፖሊኖሚያል ፋንክሽን ኦቨር ኢንቲጀር እንለዋለን። ኮኤፊሺየንቱ ራሽናል ነምበር ከሆነ ኤ ፖሊኖሚያል ፋንክሽን ኦቨር ራሽናል ነምበር እንላለን። ኮኤፊሺየንቱ ሪል ነምበር ከሆነ ኦል ሪል ነምበር ከሆኑ ኮኤፊሺየንቶች፣ ሁሉም ኮኤፊሺየንቶች ማለት ነው፣ ሊዲንግ ኮኤፊሺየንቱ ብቻ ሳይሆን ሁሉም ኮኤፊሺየንቶች ምን እንለዋለን? ፖሊኖሚያል ፋንክሽን ኦቨር ሪል ነምበር ማለት ነው። ስለዚህ ይህም በጣም ቀላል ነው። ለምሳሌ አንደኛ ኤፍ ኦፍ ኤክስ ይላል። ይህ ተሰጥቷቸዋል። ስታያቸው አሁን 4 2 7 9 2 ነው። ስለዚህ ኢንቲጀር ናቸው።
ስለዚህ የምንለዋለን ማለት ነው ፖሊኖሚያል ፋንክሽን ኦቨር ኢንቲጀር፣ ፖሊኖሚያል ፋንክሽን ኦቨር ራሽናል ነምበር፣ ፖሊኖሚያል ፋንክሽን ኦቨር ሪል ነምበር። ሶስቱንም መሆን ይችላል ይሄኛው። ምክንያቱም እነዚህ ኮፊሸንቶች ኢንቲጀር ነው። ኦል ኢንቲጀር አር ራሽናል ነምበር ናቸው። ኦል ኢንቲጀርስ አር ሪል ነምበር ናቸው። ስለዚህ ሶስቱን ያሟላል ማለት ነው የመጀመሪያው ፋንክሽን። ሁለተኛ ፋንክሽን ላይ ስትመጡ 1 ኦቨር 2 ኤክስ ኪው ማይነስ 2 ፕላስ 3 ኦቨር 2 ኤክስ ፕላስ 2.5 ይላቸዋል። ይሄኛው ደግሞ ኮፊሸንቶች ስታያቸው ኢንቲጀር አይደሉም። ሁሉ ኢንቲጀርስ ካልሆኑ ኢት ኢዝ ኖት ፖሊኖሚያል ፋንክሽን ኦቨር ኢንቲጀር ማለት ነው። ግን ኢት ኢዝ ፖሊኖሚያል ፋንክሽን ኦቨር ራሽናል ነምበር፣ ኢት ኢዝ ፖሊኖሚያል ፋንክሽን ኦቨር ሪል ነምበር ማለት ነው። ሁለቱን መሆን ይችላል። ሁለተኛው ላይ ስትመጡ ራዲካል 2 ኤክስ ስኬር ፕላስ 2 ኤክስ ማይነስ ራዲካል 5 ኦቨር 3 ይላል። ራዲካል 2 ምንድን ነች? ራሽናል ነምበር አይደለችም፣ ኢራሽናል ነምበር ነች። ራሽናል ነምበር እና ኢራሽናል ነምበርን አብሮ የሚይዝ ደግሞ ምንድን ነው የምንለው? ሪል ነምበር ማለት ነው። ስለዚህ ምን ይሆናል ማለት ነው? ፋንክሽኑ ፖሊኖሚያል ፋንክሽን ኦቨር ሪል ነምበር ማለት ነው። ኖት ኦቨር ኢንቲጀር ኤንድ ራሽናል ነምበር ማለት ነው። ይህ ቀላል ነው። ሲምፕሊ ዩ ካን አይደንቲፋይ ባይ ኦብዘርቪንግ ዘ ሊዲንግ ዘ ኮፊሽንትስ ኦፍ ዘ ፖሊኖሚያል ፋንክሽን ማለት ነው። ኮፊሽንቱን አይታችሁ ዲሳይድ ማድረግ ማለት ነው። ለምሳሌ እዚህ ጋር ተሰጧችኋል። ኢዚት ፖሊኖሚያል ኤክስፕሬሽን ነው የሚላችሁ። መጀመሪያ ኤክስ ስኬር አለ፣ ኤክስ ኪው ኤክስ ስኬር አለ፣ ኤክስ ኪው አለ፣ ኤክስ አለ። ስለዚህ የስ እንላለን። ፋይንድ ዘ ዲግሪ ሊዲንግ ኮፊሽንት ኤንድ ኮንስታንት ተርም። ይሄ ነው መፈለግ ትችላላችሁ። ልክ ሰፓሬት አድርገን ጻፋቸዋል። 6 ኤክስ ኪው ኦቨር 3 ምን ይሆናል? 2 ኤክስ ኪው ይሆናል። 2 ኤክስ ኪው ከዛ ማይነስ 2 ኤክስ ስኬር ኦቨር 3 ስለማይቃለሉ እንዳሉ እንጽፋለን። ማይነስ 2 ኦቨር 3 ኤክስ ስኬር ፕላስ እንልና 9 ኦቨር 3 3 ነው። 3 ፕላስ 3 ኤክስ ኪው 3 ኤክስ ኪው ማይነስ 2 ኤክስ ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ ላይክ ተርሞችን መሰሳውን ኤክስ ኪው አለ፣ ኤክስ ኪው አለ። ስለዚህ 2 ኤክስ ኪው እና 3 ኤክስ ኪው ምን ይሆናል? 5 ሊዲንግ ኮፊሽንቶችን የምንደምሩ ሊዲንግ ኮፊሽንቶችን 2 ሲደምር 3 5 ዘን ኤክስ ኪው ማድረግ ማለት ነው። ሲምፕል። ከዛ በኋላ ማይነስ 2 ኦቨር 3 ኤክስ ስኬር ሌላ ኤክስ ስኬር የላችሁም። ስለዚህ ማይነስ 2 ኦቨር 3 ኤክስ ስኬር ታደርጋላችሁ። 3 ኤክስ ስኬር ያው እቺ መጻፊያዋ ትንሽ ታስቸግራለች። ሌላ ምንድነው የቀረን? ኤክስ አለ ማይነስ 2 ኤክስ በኦርደር ነው የምንጽፈው፣ ኤክስፖነንቱ ልክ እየቀነሰ እንዲሄድ ማለት ነው። ዘን ኮንስታንት ተርም ፕላስ 3 ማለት ነው። ስለዚህ አሁን ምንድን ነው የተጠየቀው? ዲግሪ 3 ነው፣ ሊዲንግ ኮፊሽንት 5 ነው፣ ኮንስታንት ተርም 3 ነው። ከዛ ምን አይነት ጥያቄ ትጠየቃላችሁ ብያችኋለሁ። ዋት ኢዝ ዘ ኮፊሽንት ኦፍ ኤክስ ስኬር? ዘ ኮፊሽንት ኦፍ ኤክስ ስኬር ኢዝ ማይነስ 2 ኦቨር 3 ማለት ነው። ስለዚህ እንደዚህ አይነት እንትኖችን ፕራክቲስ አድርጉ። አሁን ለምሳሌ ዋት ኢዝ ዘ ኮፊሽንት ኦፍ ኤክስ ማለት ይችላል። ማይነስ 2 ትላላችሁ ማለት ነው። ሌላው ሁለተኛው ጥያቄ አይደንቲፋይ ዘ ፎሎዊንግ ፖሊኖሚያል ፋንክሽንስ አር ፖሊኖሚያል ፋንክሽን ኦቨር ኢንቲጀር ኦቨር ራሽናል ነምበር ኦቨር ሪል ነምበር። እነዚህን አይደንቲፋይ አድርጎ ነው የሚላችሁ። ኤ ምንድነው? ራዲካል 5 መጀመሪያ ፖሊኖሚያል ፋንክሽን ነው ወይስ አይደለም የሚለውን አይደንቲፋይ ማድረግ ግድ ነው። እሱን ሳታውቁ ኦቨር ኢንቲጀር ኦቨር ራሽናል ነምበር ብትሉ አያስኬድ። መጀመሪያ አይደለም መጀመሪያ ካልሆነ ኦቨር ኢንቲጀር ሪል ነምበር ምናምን ወደ ማለት መሄድ የለባችሁ ማለት ነው። ስለዚህ ኤክስ ኪው አለ፣ ኤክስ ስኬር አለ፣ ኤክስ አለ፣ ኤክስ ኖት አለ። ስለዚህ ፖሊኖሚያል ፋንክሽን ነው። ኮፊሽንቶችን ስታያቸው ራዲካል 5 አለ። ራዲካል 5 ምንድነው? ኢራሽናል ነምበር ነው። ስለዚህ ኦቨር ራሽናል ነምበር ማለት አልችልም ማለት ነው። ስለዚህ ኢት ኢዝ ፖሊኖሚያል ፋንክሽን ኦቨር ሪል ነምበር ይሆናል ማለት ነው። ኤ ሌላው ጂ ኦፍ ኤክስ ቢ ማለት ነው። መጀመሪያ ፖሊኖሚያል ፋንክሽኑ አይደለም የሚለውን 5 4 3 2 1 ኮንስታንት። ስለዚህ ነው። ስለዚህ ኮፊሽንቶችን ስናይ 3 አለ፣ 2 አለ፣ ማይነስ 23 አለ፣ 13 አለ፣ 25 አለ፣ ማይነስ 45 አለ። እነዚህ አሁን ምንድናቸው? ኢንቲጀር ናቸው፣ ራሽናል ነምበር ናቸው፣ ሪል ነምበር ናቸው። ስለዚህ ምን እንላለን ማለት ነው? ስለዚህ ሶስቱንም ያሟላል ማለት ነው። ይሄኛው ሶስቱንም ይሆናል። ኦቨር ኢንቲጀር ኦቨር ራሽናል ነምበር ኤንድ ኦቨር ሪል ነምበር ማለት ነው። ምክንያቱም ምን ብለናል? ኢንቲጀር ራሽናል ነምበር መሆን ይችላል፣
ሪል ነምበር መሆን ይችላል። ስለዚህ 3 ራሽናል ነምበርም ነች፣ ኢንቲጀርም ነች፣ ሪል ነምበርም ነች። ስለዚህ ሁሉም ኮፊሸንቶች 3ቱን መሆን ስለሚችሉ ኦቨር 3ቱን እናደርጋለን ማለት ነው። ኢንቲጀር፣ ራሽናል ነምበር ኤንድ ሪል ነምበር። ሌላው k of x 3.5 x power 4 plus 4 over 5 x cube plus 2x square plus 33x minus 55 ይላል። እዚህ ጋር ስታያቸው ኢንቲጀር ለማለት አልችልም፣ ምክንያቱም 4 over 5 እና 3.5 አለ። ራሽናል ነምበር ማለት እችላለሁ። ራሽናል ነምበር ማለት ከቻልኩ ደግሞ ሪል ነምበር ማለት እችላለሁ ማለት ነው። ስለዚህ the function is the polynomial function over integer and ሪል ኦቨር ራሽናል ነምበር ኤንድ ሪል ነምበር ብላችሁ መግለጽ ትችላላችሁ ማለት ነው። ስለዚህ ሌክቸር 1 ይሄን ይመስላል ማለት ነው። ኢንትሮዳክሽኖችን ያየ ነው። ፖሊኖሚያል ፋንክሽን ምንድነው? እንዴት ኤክስፕረስ እናደርጋለን? ተርም ምንድነው? ዲግሪ ምንድነው? ሊዲንግ ኮኤፊሺየንት ምንድነው? ኮንስታንት ተርም ምንድነው? እንዲሁም በመሃል what is the coefficients of x square x cubed ምናምን ቢላችሁ እንዴት መስራት እንደምትችሉ እነሱን አይተናል። ሌላው ፖሊኖሚያል ፋንክሽን ነው ወይም አይደለም ለማለት የምንጠቀማቸው መንገዶችን አይተናል። በተመሳሳይ ኦቨር ኢንቲጀር፣ ኦቨር ራሽናል ነምበር፣ ሪል ነምበር የሚሉ ብዙ ነገሮችን አይተናል። ስለዚህ እነዚህ ቤዚክ ነው፣ ኢንትሮዳክሽን ነው ማለት ነው። ስለዚህ እሱን በደንብ ማየት አለባችሁ ማለት ነው። በቀጣይ ሌክቸር 2 ላይ የምናየው ኦፕሬሽን ኦን ፖሊኖሚያል ፋንክሽን ነው። ኦፕሬሽን የምንላቸው ምንድናቸው? ማትማቲካል ኦፕሬሽኖች ስንት ናቸው? 4 አዲሽን፣ ሰብትራክሽን፣ መልቲፕሊኬሽን ኤንድ ዲቪዥን። ስለዚህ የሆነ ፖሊኖሚያል ፋንክሽን ይሰጣቸዋል። እንዴት ነው የምትደምሩት? እንዴት ነው የምትቀንሱት? እንዴት ነው የምታባዙትና እንዴት ነው የምታካፍሉት? ስለዚህ እነዚህን ደግሞ በሌክቸር 2 የምናይ ይሆናል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ